ናት? እኔ እንጃ ማለት ታክሲ ውስጥ ሆኜ ነበር። ከዛ በኋላ ስልኬንና ዋሌቴን ወሰዱብኝ። አሁን 5 ሳንቲም የለኝም። እዚህ ላጭም ደጋ ችግር የለም። እኛ አልተሽለናል። አጭበርባሪ አጭበርባሪ እንዳትሰማት። የምር እኔ አሁን ቀፍለኝ እኮ ነው የሄደችው። እቺ መገናኛ ሙሉ አወቃት ነው። አቤት ምንም አትመስልም እኮ ደግሞ። ስማ እስካሁንሽ ነው ቢዝነስ ምትዘጋጊ? ስንቴ ነው የምነግርሽ? ከሁለት እስከ መገናኛ አንቺ ነው አላልኩሽም እንዴ? ከዚህ 3 ኪሎ ሜትር ራዲየስ ያኔ ነው። እና ታዲያ አንዳንዴ እሁድ እሁድ ቢዝነስ ከሌለ ምን አለበት ብንተባበር? ያምሻል እንዴ? እሁድ እኮ ነው ቢዝነስ የሚሰራው። ምን ሆነሽ ነው እንዴ? አንተ ግን ምን የሚሉክ ምቀኛ ነህ? ይብላኝ ላንተ እሺ። እኔስ እንደሆንኩኝ ዛሬ ሁለት መቶ ብር ሰርቻለሁ። ከዚህ በኋላ እንዳመጭብኝሽ። ያው መቅደዬ ጭቅጨቃ እንዳይሆንብኝ እንጂ ዛሬ የምነግርሽ ነገር አለ። ወይኔ ጉዴ! ፍላግ ቢል ነው መሰለኝ። አባቴ ነው ማመጡ መሰለሽ? አይ ከማውራት ክብርት ግን አንድ መወደ መጣ ለመልክዬ ነው። አንዲት አያት ነች እና የልጅ ልጆቿ ላይ ቆልፋባቸው ሄዳ ከዛም በኋላ የተቆለፈበት ቁልፍ ጠፍቶ። አዎ ግን ምን መሰለሽ ወዲ ሲበችላክስንበቃሽየበናሻ ችግር የለም። አይ የሁሉ ማውራት ምትላ ነበርልሽ ነበረ። በእናትህ ምንድን ነው እንደዚህ እያንጠባጠቡ መብላት? በቃሽ የምን አባሽ ጋብቻ ነው ተወል። ከዚህ በኋላ ከአንቺ ጋር መቀጠል አልፈልግም። በቃ ናት ፍቅር ወንድ ልጅ አምራች ተለምንታይ። በቃ እሱ ሊሰጠኝ የሚችለው አንተ ደግሞ ሊሰጠኝ የማይችለው ነገር አለ። ሲመጣ ጠብቀኝ። ታጠላይ ነው ፍቅር። እኔ ሌለኝ ምን አባቱ ነው ያለው? ምን አባታችሁ ነው እያዩ ያሉት? እኔ ብልሽ እኔ ፍቅር የዛሬ ሳምንት ማዘር ስለምትመጣ ላልተወሰነ ጊዜ እንዳትመጭ እሺ? እና ቡላ ማለት ነው? እኔማ ያለው ያው አንቺ እያለ እኔ እኮ አብረክ ሁት አቡ ልታሳይ መስሎኝ ነው። ሂድ ውጣ እባክህ። ምን ያሉ? ሂድ ውጣ። የእኔ ቤት እኮ ነው። ለምንድን ነው ቴክስ ማትልክልኝ? ወይ ቦታ የት ነው የሚሸጠው? አስፋልቱ መታጠፊያ ብናሽ ብዙ ብር ያስኩት ምን ሆነሽ ነው? ይሄማ አይመልጠኝም። ይህን ብርማ ትበትኗለች። ቆይ እኔ እራበዋለሁ፣ እሷ እዚህ ትበሏለች። ህይወት ለዋጭ የሆነ ገንዘብ እቺ ፊሽካ ለዚህ ሊሆን ሊያቧጨጭ